ኮራፕትድ የሆነ ፍሌሽ እንዴት አድርገን እናስተካክለዋለን የሚለው እናያለን። ፍሌሻችን ኮራፕትድ ሲሆን እንዴት አድርገን ነው ሶልቭ ማድረግ የምንችለው የሚለው መጀመሪያ እዚህ ኮምፒውተር ዲስ ፒሲ የሚለው ክሊክ አድርጉት። ከዛ ቀጥታ እዚህ ጋር የምታዩትን ዩኤስቢ ድራይቨር የሚለው ክሊክ እናደርግና ይኸው ኤረሩ እንደዚህ ነው የሚመጣው is not accessible the file or directory is corrupted and unreadable ይላችኋል። እንደዚህ ያለ ፍሌሻችሁ አይከፍትም። ስለዚህ ይሄን እንዴት አድርገን ነው የምንፈታው የሚለው ወደ cmd እንሄድና ኮማንድ ፕሮምፕት cmd እዚህ ሰርች ባር ስታርጉ ልክ እንደዚህ ይመጣላችኋል። እዚህ በኮማንድ ፕሮምፕት ላይ chkdsk እንለዋለን። chkdsk ስፔስ /f ከዛ ስፔስ e እዚህ ጋር እንደምታዩት e የኔ ዩኤስቢ ድራይቨር e ነው። e ሁለት ነጥብ እናደርገዋለን። e ዩኤስቢ ድራይቨር e ስለሆነ ከዛ ኢንተር እንለዋለን። ይኸው ኢንተር ስንለው እንደምታዩት ሪከቨር ያደርጋልኝ ነው። ኦኬ ይኸው አሁን ሙሉ በሙሉ አልቋል። እንደምታዩት ቶታል ፋይላችሁ የነበረበት ምን ያህል ኪሎ ባይት እንደሆነ እዚህ ያስቀምጡልኛል። ኦኬ አሁን እንደምታዩት ፍሌሽ ዩኤስቢ ድራይቨር ዩኤስቢ ላይ ክሊክ እናደርጋት። ይኸው እንደምታዩ ሙሉ በሙሉ ፋይሉን አክሰስ ያደርጋለሁ ማለት ነው። ልክ እንደዚህ ኮራፕትድ የሆነ ፍላሻችሁ በዚህ መልክ ነው ማስተካከል የምትችሉት። ሌላ ቪዲዮ ጋር እስከምንገናኝ መልካም ጊዜ